ምዕራብ ኦሞ ደብሮ ዞኖችና ኮንታ ልዩ ወረዳ የደቡብ ምዕራብ ኢትዮጵያ በሚል ክልል ለመደራጀት መስከረም 20 ቀን 2014 ዓ.ም በተካሄደው ህዝበ ውሳኔ 98 በመቶ የሚሆኑ ድምፅ ሰጪዎች አካባቢው በአዲስ ክልል እንዲዋቀር ድጋፍ መስጠታቸው ይታወሳል። የፌዴሬሽኑ 11ኛ አባል ክልል ሆኖ የሚደራጀው የደቡብ ምዕራብ ኢትዮጵያ ክልል በአካባቢዎቹ እኩል የመልማትና የጋራ ተጠቃሚነት መርሆችን በቀዳምነት ገቢራዊ ማድረግ እንደሚጠበቅበት ነው ሚዛን ቴፒ ዩኒቨርሲቲ የእንግሊዝኛና ስነ ጽሑፍ መምህር ዶክተር መስፍን ወዳጆ፣ የቴፒ ግቢ ቺፍ ኤክስኪዩቲቭ ዳይሬክተር አቶ ይደግማሞ እንዲሁም የሚዛን ቴፒ ዩኒቨርሲቲ ኢኮኖሚክስ መምህር ትዝተው ኃይለማርያም የገለጹት። ዶክተር መስፍን ወዳጆ እባላለሁ። በሚዛን ቴፒ ዩኒቨርሲቲ የእንግሊዝኛ ስነ ጽሑፍ ትምህርት ክፍል መምህር ነኝ። ደንን በመጠበቅ ከባህላቸው ጋር ከኢኮኖሚያቸው ጋር በአጠቃላይ ከአኗኗር ሲስተማቸው ጋር በማዋሀድ የሚኖሩ አንድ ነገር የተጋሩ ከልዩነታቸው ይልቅ አንድነታቸው እጅግ በጣም የበዛና የሰፋ ህዝቦች ናቸው። ይደግማሞ እባላለሁ። የሚዛን ቴፒ ዩኒቨርሲቲ ቴፒ ግቢ ቺፍ ኤክስኪዩቲቭ ዳይሬክተር ነኝ። ክልሉ መደራጀቱ ከመልማት አንጻር አካባቢው ፖቴንሻል ኤሪያ ነው፣ ታች ክሮፕ ኤሪያ ነው። የማይነጥፉ ናቹራል ሪሶርሶች ያሉበት አካባቢ ነው። ያንን በአግባቡ መጠቀምና በፍትሃዊነት መልማት ከቻለ ጥሩ እድል ይፈጥራል ብዬ። እሺ፣ ትዝተው ኃይለማርያም እባላለሁ። ሚዛን ቴፒ ዩኒቨርሲቲ የኢኮኖሚክስ ዲፓርትመንት መምህር ነኝ። የአካባቢ ታች ክሮፕ ኤሪያ ነው። ኮረሪማ አለ፣ ቡና አለ፣ ሌሎች እነዚህ ማርና ይትረስሉ አብዛኛው ኦርጋኒክ ምርት የሚመረትበት አካባቢ ነው። በጥቅሉ ስናየው ማለት ነው። የክልሉ ነዋሪዎች ብሎም ያው የአገሪቱን ኢኮኖሚ እርግጥ ራሱን ድርሻ እንዲወጣ ማድረግ ይቻላል። በአካባቢዎቹ ያሉ ባህላዊ እሴቶች የጋራ ተጠቃሚነትን ለማረጋገጥ አጋዥ መሆናቸውንም ምሁራኑ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በስልክ ባደረጉት ቆይታ አስታውቋል። ቆይሻ አሁን በዚህ በሚደራጀው ክልል ውስጥ ነው የሚወድቀው። ስለዚህ እነዚህ ቀላል የማይባሉ ድሎች ናቸው። መጠቀም ከቻልን ነው እና ስለስ ተቀራርቦ በአግባብ ከተሰራ ትልቅ እድል ነው። ሸኮ ወደ ከፋ ወደዚህ ወደ ምራውን በራ ብዙ ያልታዩ መታየት የሚገባቸው የቱሪዝም ቦታዎች ያሉበት ነው። ስለዚህ ያው ይሄ ክልል ወደዚህ ሲቋቋም እነዚህም በአግባቡ ለይተው አስተዋ ሌላኛ ገቢዎች ማጎልበት የሚቻልበት ሁኔታዎች ይኖራል የሚል ነው። አንድ የጋራ ክልል በሚመሰርቱ አምስቱ ዞኖችና አንድ ልዩ ወረዳ የሚገኙ የተፈጥሮ ሀብቶች ከኢትዮጵያም አልፎ ለአፍሪካም ጭምር የሚተርፉ መሆናቸውንም እነዚሁ የሚዛን ቴፒ ዩኒቨርሲቲ ምሁራን ተናግሯል። ስናለማ ከኢትዮጵያም በላይ ለአፍሪካ ራሱ መትረፍ የሚችል አቅም ያለው አካባቢ ስለሆነ ሁሉም አካባቢ እኩል የሚለማበት ሁሉም ባህሎች እኩል የሚለሙበት ሁሉም ከተሞች እኩል የሚለሙበት በጋራ በአንድነት የእኛ ክልል ነው የእኛ አካባቢ ነው ብሎ ለምቶ ለሀገራችን የራሳቸውን አስተዋጽኦ ማበርከት የሚችሉ ክልል መፈጠር አለበት ብዬ ነው እኔ ማምነው። ከምንም በላይ በሰላም ጉዳዮች ላይ ቅድሚያ ተሰጥቶ ሊሰራ እንደሚገባ የገለጹት ምሁራኑ ክልሉ በእውቀት መመራት ይኖርበታል ስሎም ምክር ሀሳባቸውን ሰጥተዋል። ሁሉም በየደረጃ ያለው ሰላም ለማምጣት የበኩሉን ጥረት መወጣት አለበት። ሰላምን ከሚያናጉበት በከተሞች ሁሉም መራት መቻል አለበት። በእውቀት ከተመራ ክልሉ ጥሩ ክልል መሆን ይችላል። ከዚህ በፊትም ፖቴንሻል ኤሪያ መሆኑ ይታወቃል። ክልሉን ሊመሩ ይችላል ላይ ይባሉ ሰዎችም ደግሞ ክልሉ በእውቀት ቢመራ የሚል አስተያየት ለማድረስ ወዳለሁ።